سلام ایت اینا تیم پروگرام تملکات و چرچ. بازاره ولتی تلاعیت اینا نکسید توچن نیزان لاتشو متنال. بگات تهولت مسانه روتش نیزانال. سامونی یان ناتوکراتون با کلایت مبلای مادرگان. لات اینا وزیک تاچنن واقبروتن تکاتالون گابزال. یه ایتوبیا یه تیبی یه سگاده وینا یه سام با بچت وچ پروگرام تا کلا گمگما گنجت گلز اکاربا یه کوفی دست راست انجور رشنی گشت وچن یه تیناتا قامات ودمت یه زبما فناکل درکننا یه تلیایو تگر رو توچ بیاگات وم ایتوبیا که های اندس که های سدست یه تیبی نای سگاده وی بیراوی استراتژی کردن تگبارا یه درگشت گنجال چالوت بات اینا مینیستر یه تیبی سگاده وینا لیلوچ سای سام با بچت وچ مکلا کل نامه کوتاتر دیس کلافی آتو تایل تاناچو بتن مینیستر یه بچت مکلا کل نامه کوتاتر وانا سراسر سامی وزارو هیو سلامون اندالوت یه گمگم وان نالاما یه برای استراتژیک پلیسی نی افتاد ام درجه لام گمگم نو یه تیبی نای سگاده وی پلیسی نای پروگرام لام تا وکاکر اد درجه جت اندیوم یا استرادر ماک فوچر مگمگم به برای اینا توابک سرات لماتوس تنا يكتتل سراتوش epidemiology يتبي program finance تنا يشغروش تسنونا للوچ يسامبا بشتاوشن ويتتا ما بونا منغد يمكالاك لدلوچن مغم غمنا كاتتال بغم غمنا مدركولاي عالم هكف تمر عماريوش عالم تينا درجت يه global fund تنا للوچ يهجار درجتوش توقعش تغين توال یه دردوات اینا بیروی چایی کنن تو دلچ یا بالا زربشتانا یه وایرالی پتاهت اسم کلاکی منگلوش لیله بالا موج سلطان است. باول تو زور میشه تو یه سلطانا یه مجموعه زور مهنو یه دردوات کتمات اینا بیرو یه ناتو چناز آنات اینا است باباری سیستر مسلو اتنافی گلز وسیون به کت ازور یه گلیت اینا تو قامات بالا موج چنم باسات فملکوی میشه تو مهنون است و کوال. بکات ماست در دروی چایی کنن تو دلچ یه متلالف متن که زیاد زیم کن اسم چالون نه یه میه بالا موج چاکم به مگم بات نه کارگر کالاتگار بکن جد به مسراتون دم کنیت تاکسوال یه سلطان و تصادفیش که روی وقت ماست در دری تنها قامتی تو تاتو بالا موجشونو سلطان هم لاس رولت کنات دمیکوی تگل سوال لذا تا کامیوچ مچون نست و منیونه براست تگل گینت به مرفی میست ای به تسبب که داغل لوت له ماکر ویم میاد سلطانات یفاهونه یا لامیت اینا درجه تی از زگاه جونی تا تنکری تگل گوچ براس آگز اگل گلوت من میرن مسارت بمرگ یه اینا مینیستر که اگر اکالات گر بمونی اگر اچنن نباره اونی تا یک نزب بتگل گاه ما کنیت یه راس آگز اگل گلوت من میرن اندی زگاه جمه دروگو دکتر مسارت زلالم یه نا توچن ناز آنا تفلاو تا توچن نا تینا گل گلوت مریس راس فزامی گل زوال باورت نا تولای یه پی سی توی پیاتو که دکتر دروتی بالاما براس بتگل گاه بمرفی میست ای بیت سبک کرده تا کامیوچ میچونه است ما منیون اگر لوت بیتا چور رسلما کردن دیم میشلنا پیسای لت دراش نتون با کودتینت یه سرامونون تنگروال. مست تلالک سراوش سرالچ اندنیا ماتارات ماتاراسیبال کوشاشا کسونتاچ ماسوتات اصفالگی هنونگر به شنتم بریلام دایوتا مدرک لتنیا درمو اتنت دگانه بالچ اتنت دایساسا ایتالیایون ترندگروچن لمسالی کالسیم فوسفرس پیتیچ ویتامین دی نزین به ما کنوابر بالانس به مارک اتنت دایساسا اتن تدای سبر تا درگالش سوستنی درمو اسید سونت اچن اسیدی که می‌دهون اسید بیز بالانس می‌نرو سونم تسرالش سونت اچن به چاله متن و می‌فرلگو می‌دیاوس و می‌فرلگو اسید می‌دهنور بیزی که می‌دهون سونت استرکلالش سوس آرتنیا دمت مالالش اموگلوبین دیم مالا تارگالش زمی مرت ترانگرالله سون ایپیوتینی بالال، سویه تمرده، ایران که وچم نگنجو ایران، سومیاک انبابرچ، سرالچ، لیروچ امستنی فункشن، کیلوچ ارگانوشکا، لمسالی که تایروید گلند نه کیلوچ ارگانوشکا، هنام سرالچو بزرگ سرایشالو، نزی گروسلی، بتلک بتلک امست سرایشون سرالچ. کدران سکوار نو؟ یاو کاتلو لطنیا درگمو دم گفیت نو دم گفیت بتلایی مکنیاس لیمت آیشلان سوستنیا درگمو کازرگای میمت آله ادیپیکریم نلو آوتوزمان لوی نه پولیستیکی ندیزیم نلو ودنیا گر سنمت آو دا آفریکا سنمت آگن اینفکشن
infection سنلقن يشين تبو infection تلو تلو شين تسلمي أكتر إن ده زاي هون كتلي أي نقدرش يميت infection وشنا شو لما سالي وبالي هون شلال hepatitis B لي هون شلال hepatitis C لي هون شلال ك immunity كاي تيازو كوكوراغا يتيازو لي هون شلالو بزك زي كلاريت راس واس تام لما سالي تبوش سي تاممو يكلاريت تبوش سي تاممو هما مينورال تتعرف لي هون شلال لي زعاو شلال تلو بلو ده كم نايم تات دلالة راس وكلاريت واقن بزك زي هما ميلو بزك زي متعرفش عقودات كده راس وي نزي قدم يتكسنا شو أمست يكلاريت تكبر عنده وي هلا توي توصلنا سي قدو نبت لي أيو نقدر سي قلصنا لما سالي بدل ما نسلي هون شلال دكام دكام لي لي شلال ወይ ደግሞ ሰውነታችን እግራችን ሊያብጥ ይችላል የማጣራት ሁኔታው ሲበላሽ ወይ አጥንታችን የመሰበር ሁኔታ ሲኖር ቅድም ያልናቸው ካልሲየም ፎስፎረስ እነዚህ ንጥረ ነገሮች የቅንብብር ሁኔታ ችግር ሲፈጠር ወይ ደግሞ ሰውነታችን አሲድ ሊሆን ይችላል በተከታታይ ቮሚቲንግ እንደዚህ እነዚህ ሰውነት ከፍተኛ የሆነ ሰውነት የማሳከክ ሁኔታ ይኖራል እነዚህ እነዚህ ነገሮች ናቸው ዋና ዋና ምልክቶች እምንላቸው ግን እነዚህ ኋላ የሚመጡ ነገሮች ናቸው እንደ ኩላሊት የተግባራት ስራው ሲጓደል የሚመጡ ነገሮች ናቸው ለዛ አብዛኛው ሰው ሆስፒታል ወኛ ጋር ሲደርስ ወይ ደረጃው ከፍ ብሎ ወይም ደግሞ ወደ መጨረሻ አካባቢ የሚመጣ ማለት ነው ይሄ የሚባል እኛ እንደውም እንመክረው ሬጉላር የሆነ ክትትል መደረግ እንዳለበት ነው መምከር ያለብን እንጂ ይሄ የሚባል ከፍተኛ የሆነ የኩላሊት ምልክቶች ላናይ እንችላለን በጣም ቀላልና ሽንት ቼክ ማለት ስንት የኩላሊት ፋንክሽን እንደው ደግሞ ለምሳሌ ቢዮን ክሪያቲኒን እና ሲቢሲ ኤሌክትሮላይት እነዚህ ማድረግ ነው ኩላሊት ያመጣሉ ብለን እናስባቸው እንደ ፕሮቶኮል ሄፓታይትስ ቢ ሲ ኤች አይቪ አባላዘር ቼክ መደረግ አለበት ከምናው ለኩላሊቱ አምጪ የሆነውን ነገር ነው ታርጌት አድርገን እናከመው ስኳርም ከሆነ ስኳሩን በደም ኮንትሮል ማድረግ ከስኳር ጋር ተያያዥ የሆኑ ነገሮችን ማከም ደም ግፊትም ከሆነ ደም ግፊቱ በደም ኮንትሮል እንዲያደርግ በደም ለምሳሌ ኢንፌክሽን ከሆነ ሄፓታይትስ ሲ ከሆነ ሄፓታይትስ ሲ ኮንሰልት አርገ ከጂአይ ጋር ኢንተግሬትድ ሆነ ብቻህን ላሰራው ይችላል አንዳንድ ጊዜ ከሌሎች ድርገ ማከም ወባም ከሆነ ማከም ብዙ ጊዜ አድሬስ ማናረጋቸው ነገሮችም አሉ ከህክምናው ጋር ግን እንደ ሁኔታው ነው ሲመጣ አድቫንስድ ነው የመጣው ወይም ደግሞ የመጀመሪያ ደረጃ ነው የመጣው አሁን ደረጃ 1 ደረጃ 2 ነው የመጣው ወይ 3ኛ ነው ወይ አድቫንስድ ሆነ የመጣው ስቴጅ 4 ስቴጅ 5 ምን ነው አድቫንስድ ሆነ የመጣው ህክምናው ይለያያል እና ካውንስሊንጉም ይለያያል ዳያሊስ ምን ነው አኪስ ዳያሊስ አለ ሌላ ደግሞ ክሮኒክ ሁሉ ጊዜ ሌላ አማራጭ ከሌለ ዳያሊስ በሳምንት 3 ጊዜ ለአራት ሰዓት ዳያሊስ እየሰራላቸው የሚቆያል ኦሬዲ ኩላሊቱ ፌል ስራረገ ኩላሊቱን ተክቶ የሚሰራ ነው ሬናል ሪፕሌስመንት ስንል ኩላሊቱን ተክቶ የሚሰራ እንዳማራጭ ዳያሊሲስ ነው ንቅለ ተከላ የሰጠሰው ክትትል ያስፈልጋል ተቀባይ ብቻ ሳይሆን ክትትል የሚያስፈልገው የሰጠሰውም ክትትል ያስፈልጋል ክትትል የሚያስፈልገው ቢያንስ በወር በሁለት ወር ከስድስት ወር በኋላ በሶስት ወር እየመጣ የኩላሊት ፋንክሽኑ ማሰራት አለበት እና ሁለቱም ናቸው ክትል የሚያስፈልገው አንድ ንቅለ ተከላ ሲሰራለት ሰው በአመት ምንም ችግር ባያጋጥመው 22 ጊዜ ይመላለሳል የመጀመሪያ አመት ማለት ነው ከዛ እየቀነሰ ከዛ በየ3 ወር እያደረግን ክትል እናደርግላቸዋለን የባህሪ ለውጥ ማምጣት ነው አንዱ የባህሪ ለውጥ አምጥቶ አልኮሆል ብዙ መጠጣት አስፈልግም እድሜ እየጨመረ ሲሄድ ደግሞ በሚቀርው ጤና ጣቢያም ሊሆን ይችላል ሄልዝ ፖስትም ሊሆን ይችላል ሆስፒታልም ሊሆን ይችላል ሄዶ ቢያንስ የስኳር መጠኑ እና የሽንት ሁኔታ የኩላሊት ሁኔታ ቼክ ማድረግ እንደ ካልቸር እንደ ባህሪ መወሰድ አለበት አንድ ነገር ብዙ ጊዜ ምንድነው ሙሉ ደም ምርመራ አድርጌያለሁ ሙሉ ቼክ አፕ አድርጌያለሁ የሚባል ካልቸር አለ በማህበረሰቡ ለምሳሌ ደም ሽንት እና ሰጠው ይላል ግን ደም ላይ ምን ተሰራ ነው ጥያቄ ደም ላይ ለኩላሊት ሁኔታ ቼክ ባረግ ደም ላይ የስኳር ሁኔታ ቼክ ባረግ የሚለውን ነገር ማህበረሰቡ እንደ ቼክ ቢለምድ እንደ ካልቸር ጥሩ ነው ሰሞንኛና ለጤናው ዝግታችንን ተከታትለን ተመልሰናል
በማስከተል በአጀንዳ ዝግጅታችን ኤችአይቪ ከእናት ወደ ልጅ እንዳይተላለፍ የሚሰሩ ስራዎችን በተመለከተና በእንግዳ ዝግጅታችን ከዶክተር ሰላማዊት አረጋይ ጋር የተደረገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። ኤችአይቪ ኤድስ በአገራችንና በዓለም አቀፍ ደረጃ በርካታ ወገኖቻችንን የቀጠፈ ሰዓት ነው። በተለያዩ ባለድርሻ አካላት ርብርብ ስርጭቱ በመቀነሱና መድኃኒትን በመገኘቱ ተዳፍኖ ቢቆይም እሳቱ አልጠፋምና መልሶ መቀጣጠል ጀምሯል። በዛሬው ዝግጅታችን ከእናት ወደ ልጅ መተላለፍን ለመከላከል የሚሰጡ የጤና አገልግሎቶችን ተመልክተናል። መልካም ቆይታ። በ1996 ዓ ም ነፍሰ ጡር ሆነው ቫይረሱ በደማቸው እንደሚገኝ ያወቁት እናት በወቅቱ የነበረውን የግንዛቤ ሁኔታና ልጄ ነፃ ይሆን ወይ የሚል ጭንቀታቸውን ያስታውሳሉ። ራሴን ያወቅኩት 1996 ዓ ም ላይ ነው። በዛን ወቅት የስምንት ወር እርግዝና ላይ ነበርኩኝ። በአጋጣሚ ክትትል ላይ ያወቅኩት ከዛ በኋላ ነው። ማንኛውም ነገር ስለ ኤችአይቪ ግንዛቤ የኖረኝ ሕክምናው ጋር በመምጣት እና ራሴን በማወቅ በኩል ነው ግንዛቤን ያገኘሁት። ድንገቱ ይሄ ነው ተብሎ አይነገርም። እጅግ በጣም ከባድ ነበር። በዛን ጊዜ ደግሞ በራሱ ኤችአይቪ የሚለው ስም በራሱ ክፉ ነገሮችን ነበረ። ከጎረቤት ጋር አብሮ መኖር የማይቻልበት አድሎና መገለሉ ያሉባቸው ማንንም የማያስጠጋበት ነገር ነበር። ሁላችንም ተደብቀን ነበረ የምንኖረው እና በዛን ወቅት በጣም ጭንቀት ነበር። ልጄ ኔጌቲቭ መሆኑን እስከማወቅ ድረስ ያለው ችግር ያለው ጭንቀት ሌት ተቀን ወደ ፈጣሪ ማልቀስና ማንበን ነበረ የነበረኝ ሁኔታ። በከፍተኛ ሁኔታ አዝን ነበረ። በተደረገላቸው የሕክምና ክትትልና በጤና ተቋም በመውለዳቸው ከቫይረሱ ነፃ የሆነ ልጅ ሲወልዱ የተሰማቸውን ደስታ ከወለዱ በኋላም የጤና ባለሙያዎች በመከሯቸው መሰረት አስፈላጊውን ጥንቃቄ እንዳደረጉ ይገልጻሉ። ጤና ተቋም ውስጥ ነው የወለድኩኝ። መድኃኒት ነበረ። ያንን መድኃኒት ሰጥተውናል። ብዙ እንክብካቤዎች ነበሩ። በዛ በእንክብካቤዎች የተነሳ ልጄ ፖዘቲቭ ሳይሆን ኔጌቲቭ ሆኖ ተወልዷል። እጅግ በጣም ደስ የሚለኝ ይሄ ሂደት ነው። ልጄ ኔጌቲቭ በመሆኑ እጅግ በጣም ደስተኛ ነኝ። ይህም የተገኘው በሕክምና ተቋም ላይ ባሄድ ወይም ደግሞ ህክምና ላይ ባልወልድ ኖሮ ልጅ ፖዘቲቭ እንደሚሆን በጣም እርግጠኛ ነበርኩኝ። እንክብካቤ ነበር፣ መድኃኒቶች ተሰጥተውናል ስንወልድ። ከዛ በኋላ ደግሞ ጡት በማጥባት ዙሪያ እንዳን አናጠባም ነበረ። በራሳችን የላም ወተቶችን ነበር የምናጠባ። እስከ መጨረሻው ሰዓት ክትትል ላይ ነበርኩኝ። በ2004 ዓ ም ለመውለድ ሲቃረቡ በተደረገላቸው ምርመራ ቫይረሱ በደማቸው ውስጥ እንደሚገኝ ያወቁት እናት ደግሞ ህክምና ባለመከታተላቸውና በቤታቸው በመውለዳቸው ልጃቸው ለቫይረሱ እንደተጋለጠ በቁጭት ይናገራሉ። በሚሰጡት በጎ የምክር አገልግሎት ልጆች ነፃ ሆነው መወለዳቸው እንደሚያስደሰታቸው ገልጸው አንዳንድ ጊዜ የራሳቸውን ታሪክ እንደሚያስታውሳቸው ጠቁመዋል። ክትትል ሳናደርግ 9 ወሬ ላይ ነው የሄድኩት። በዛን ሰዓት ለምን እስካሁን አላደረግሽም ብለውኝ ያው ሰሩልኝ። ፖዘቲቭ መሆኔን አወቅኩኝ። ያው አላስጀመሩኝም መድኃኒት፣ ግን አሁን ቀኔ ደርሶ ነበር እና በቀጠሩኝ ሰዓት ሳልደርስ እኔ ቀደም ብሎ ምጤ መጣ። ጤና ጣቢያ ሳልደርስ እኔ ተወለድኩ። ያው ተመረመረ፣ እሱ ያው ፖዘቲቭ ሆነ። ቀደም ብዬ ብሄድ ኖሮ መጀመሪያውኑ የእርግዝና እርጉዝ መሆኔን ባወቅኩ ሰዓት ብሄድ ኖሮ የሁሉ ነገር ያው ባልተከሰተ፣ ያው ያኔ አለመሄድ ነው እና ብሄድም ደግሞ ባለቀ ሰዓት ስለሆነ የሄድኩት። እንደገና ደግሞ ቤት መውለዴም ይመስለኛል ወደ ልጁ እንዲተላለፍ የተጋለጥኩት ማለት ነው። ኤች አይ ቪ ቫይረስ በቅድመ ውልድ፣ በወሊድ ጊዜና ከውሊድ በኋላ ሊተላለፍ ስለሚችል ቀደም ብሎ ራስን ማወቅ፣ በጤና ተቋማት የሚሰጡ አገልግሎቶችን በመከታተልና የጤና ባለሙያዎችን ምክር በመከተል ጤናማ ልጅ ለመውለድ እስከ 95 በመቶ ይረዳል። ይህም ከኤችአይቪ ነጻ ትውልድ ለመፍጠር ጉልህ ሚና አለው። ኤችአይቪ ከእናት ወደ ልጅ የሚተላለፈው
አንደኛ ያው ልጅ በእናት ሆድ ውስጥ ባለው ጊዜ በፕላሴንታ ወይስ እንግዳልጅ እንግዴልጅ በሚባለው በዛ ነው እና እሱም ደግሞ የደም ንክኪ ሲኖር ወይስ ከናት ሚደማ ውስጥ ሚደማ ነገር ካለና ወይስ ከልጅ ደም የእናትና የልጅ ደም ኮንታክት የሚኖራቸው ንክኪ ካላቸው ነው። ሁለተኛ ደግሞ የወሊድ ጊዜ ልጅ ሲወለድ እና የእናትምና የልጅ ደም ንክኪ ሚኖር ከሆነ ይተላለፋል ማለት ነው። ሶስተኛ ደግሞ ከተወለደ በኋላ በብረስት ፊዲንግ ወይስ ጡት ስለሚጠባ በዛ በኩል የተወሰነ ፐርሰንት ይተላለፋል። ይሄ ደግሞ ፐርሰንቱ የመተላለፍ ፐርሰንቱ መዳነት ላይ ያለች እናትና መዳነት ላይ የሌለች እናት ትልቅ ጋፕ አለው። እስከ 95% መዳነት ላይ ቀድማ ከእርግዝና በፊት ቴስት ተደርጋ መዳነት ላይ ያለች እናት እስከ 95% የመተላለፍ ቻንሱን ይቀንሳል ተብሎ ይታሰባል። ቫይረሱ በደማቸው ውስጥ የተገኘ እናቶች ህክምናውን ለመጀመር ያላቸው ተነሳሽነት ከፍተኛ መሆኑን የጠቆሙት የአዳማ ጤና ጣቢያ የኤችአይቪ ምክርና ምርመራ ክፍል አስተባባሪ በዚህም ምክንያት ልጆች ከቫይረሱ ነጻ ሆነው እንደሚወለዱ ሲገልጹ፣ በጎ ፈቃደኛነት በበኩላቸው ያለውን ህክምና ሰጣጥ ልዩነት እንዲህ ያነጻጽራሉ። ህጻናትም ነጻ ሆነው እንደሚወለዱ ይመሰክራሉ። ዛኛውን ጥሩ በቃ መጣው እንደተገኘባቸው ወደኛ ጋር ሊንክ ይደረጋል። እኛ ጋር መጣው በቃ ያለውን ነገር ካውንስሊንግ በኬዝ ማናጀሮች አሉ። በእኛም ካውንስሊንግ ካረግናቸው በኋላ በቃ ወዲያው መጀመር ነው የሚፈልጉት። እንደዚህ ተገኝቶባቸው አይ አልፈልግም ብለው የሚሄዱ ብዙ አላጋጠመም። መጣው ትሪትመንቱ ወዲያው መጀመር ነው የሚፈልጉት። በቃ አስጀምሩን ዛሬውን ምናምን ነው በቃ እንደውም የሚሉት። እንዳልኩሽም ይሄንን ሁሉ የተነገራቸውን ነገር ማደርጉ ሰዎችና መድኃኒት ያልጀመሩ ሰዎች እና ከጤና ባለሙያ ውጪ ቤት ውስጥ ምናምን የሚወልዱ ሰዎች ካልሆኑ በስተቀር በስርዓቱ ሁሉንም ነገር ካደረጉ ነፃ ልጅ ነው። ለውጡ በጣም በከፍተኛ ሰፊ ነው። በእኛ ጊዜ እንደዚህ የሚወራበት ጊዜ አልነበር። አሁን ግን ማንኛውም ሴት እርግዝና ወቅት ቶሎ እርግዝና ካወቀች ወደ እርግዝና ክትትል ትመጣለች። ወዲያውኑ የመጀመሪያ ቀን እንደመጡ ኤችአይቪ ይመረመራሉ። ከባለቤቶቻቸው ነው አምጡ ተብለው ይመረመራሉ። ከዛ በኋላ ያቺ ሴት ፖዘቲቭ መሆኗ ከታወቀ ወደ ክትትል ትገባለች። ሌላው መድኃኒት አሁን እንደልባለ በዛን ዘመን መድኃኒት አልነበረ ያለው በጣም ውድ በአዲስ አበባ ደረጃ ላይ ነበረ፣ በቀይ መስቀል ላይ ነበረ። ገንዘብ ያለው ሰው ብቻ ነበር ያን ጊዜ የሚያገኘው መድኃኒት። ገንዘብ የሌለው ሰው ብዙ ህይወት አልፏል። ስለዚህ አሁን ያለው ሰማይና ምድር ነው ልዩነት። በአሁን ሰዓት መድኃኒቱን አቋርጦ ህክምና ላይ ሳይመጣ ካልሆነ በስተቀር ፖዘቲቭ ልጅ አይፈጠርም፣ አይወለድም፣ እየተወለደም አይደለም። ኤችአይቪን መከላከልና መቆጣጠር እንዲቻል ወጣቶች የፍቅር ግንኙነት ከመጀመራቸው በፊት ኤችአይቪ ቫይረስ ምርመራ እንዲያደርጉ እንዲሁም ነፍሰ ጡር እናቶች አስፈላጊውን ህክምና ክትትል እንዲያደርጉና በጤና ተቋም እንዲወልዱ ባለሙያዎችና እናቶች በሚለግሱት ምክር ዝግጅታችንን እንቋጫለን። ሰላም። ከድሮ አንጻር ትንሽ የተዘናጋን ነገር ያለ ይመስለኛል። አሁን ባለው ሁኔታ ከኤችአይቪ ጋር የሚኖሩ ሰዎች ካለን የደብሊውኤችኦ ፕላን እና ሲዲሲ ፕላን ጋር የሚሄድ ነገር አይደለም። እንደ ህብረተሰብ የሚዲያ ሽፋንም አመራር ላይ ያለው መንግስት አመራርም በዚህ ላይ ትኩረት ሰጥቶ የጤና ተቋማት ብቻ ሳይሆን ሌላ ህብረተሰብ ትላልቅ ሰዎችም በዚህ ላይ እንደገና ትኩረት ሰጠን አዌርነስ ብንፈጥር ሰዎችን ህብረተሰቡን ብናነቃ የተሻለ ነው ብዬ አስባለሁ። በተለይ ደግሞ ባለፈው ዓመትና ይህን ዓመት እየበዛ ነው ያለው። እየቀኑ የሚመጡ ኢንፌክሽኖች ካለፈው ዓመት ዘንድሮ ጨምረዋል። ኢንፌክሽን አዳዲስ በጣም እየበዛ ነው። አዲስ የሚያዙ ሰዎች እየበዙ ናቸው። እና ሰዎች መድኃኒት አለ መድኃኒት እየተጠቀሙ ነው ሰዎች ምንም ነገር አይሆንም በሚል ሰዎች በጭፍን አመለካከት ራሳቸውን ሳይመረመሩ ትዳር እያያዙ ጓደኛ እያያዙ በዚህ ምክንያት ፖዘቲቭ ለመብዛት ችሏል። እሳት ውስጥ አትሉ፣ እሳቱ አልጠፋም። አሁን ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የእንግዳ ዝግጅታችን ነው።
በዛሬው ዝግጅታችን ትውልድና እድገታቸው አዲስ አበባ የመጀመሪያ ህክምና ዶክተር ዲግሪያቸውን ደግሞ ከጎንደር ዩኒቨርሲቲ ተቀብለዋል። የጻድቅ ህክምና ስፔሻሊስትን ከሐዋሳ ዩኒቨርሲቲ አግኝተዋል። የአመቱ ምርጥ ፈጻሚ ዶክተር ተብለው ተሸልመዋል። የዛሬ እንግዳይ ዶክተር ብሩክታዊት አረጋዊ ናቸው። የጻድቅ ህክምና ስፔሻሊስት ናቸው። ቀሪውን ጨዋታ አብረን እንከታተላለን። ለቃለ ምልልሱ ፍቃደኛ ስለሆኑ ከልብ አመሰግናለሁ። እሺ እኔም አመሰግናለሁ። የህክምና ትምህርት ምርጫው ነበር? እኔ ከመጀመሪያ ጀምሮ ምለው ሐኪም ሆናለሁ ነበርና ያንን ማሳካት ችዬ ነበር። በመጨረሻ ነው ወደ ህክምና ትምህርት የተቀላቀልኩት። የመጀመሪያ ስራውን የጀመሩት ሐዋሳ ዳሪ ሆስፒታል ነው። ታካሚን በራስ ኃላፊነት ማከም ይችላል። ስሜቱ ምን ይመስል ነበር? ያው እጅግ በጣም ደስ ይላል። እንደ ከተማዎቹ ደግሞ በጣም የተለያዩ ከተማዎች ናቸው። ጎንደር ዩኒቨርሲቲ ቆየው ለረጅም አመት፣ ከዛ ደግሞ ሐዋሳን የመጣሁት ባየርም በተለያየ በባህልም በጣም የተለየ ቦታ ነው ሐዋሳ። በስራ ምክንያት ነው የመጣሁበት። እንዳልከውም ሙሉ ሐኪም መሆን፣ በሽተኛ በራስ ኃላፊነት ማከም፣ ተከፋይ መሆን። በወቅቱ ያው ኑሮ እንዳሁኑ አልነበረም፣ ያው አነሰም በዛም በቂ ነበረ በሰዓቱና ደስ ይል ነበር በጣም እጅግ በጣም ያው የተለፋለት የተጓጓለት ነገር ስለነበረ ደስ ይል ነበረ። ቤተሰብም በጣም ደስተኛ ነበር፣ እኔም በጣም ደስተኛ ነበርኩኝ። ግን በጣም ረጅም ጊዜ ጎንደር ዩኒቨርሲቲ ራሴን ችዬ ስላሳለፍኩኝ ብዙ አልከበደኝም እዚህ መጥቶ መጠቅላላ ሐኪምነት ምናልባት ቤት ለራስ መያዙ ላይ ካልሆነ በስተቀር አብዛኛውን ነገር ብቸኝነቱን ይሄ ራስን ማስተዳደሩ እንደዚህ እንደዚህ ነገሮች በተማሪነት ስለተለማመድኩት ብዙ አልከበደኝም። ግን ጥሩ ኤክስፒሪየንስ ነበር፣ ደስ የሚል ጊዜም ነበረ። ህፃናትን ማከም ምን ደስ የሚል ነገር አለው? አስቸጋሪ የሚያደርገውስ ምንድን ነው? የህፃናት ህክምና በጣም ደስ የሚለው ነገር ህፃናት በጣም ታማኝ ታካሚዎች ናቸው። ታማኞች ናቸው፣ ጄኑዊን ናቸው። ለምንሰጣቸው ህክምና የሚሰጡት ምላሽ የሚታይ ነው። ዛሬ ተኝቶ መጫወት መጥመጥዋት መንቀሳቀስ አቅቶት የነበረ ህፃን በትክክል ህክምናውን ካደረክለት በማግስቱ ራውንድ ለማድረግ ስትገባ በር ላይ ቆሞ ሊቀበልህ ይችላል እና ያ በጣም ከምንም በላይ ሳቲስፋክሽን ይሰጠኛል። በጣም ታማኞች ናቸው፣ ይወዳሉ። የሚንከባከባቸውን የሚያስብላቸውን ሰው ይወዳሉ፣ ፍቅር ይመልሳሉ እና እሱ በጣም ያስደስተኛል። የሚከብደው ነገር ያው ሁሉም ሰው የሚጠይቀው ነው፣ የህፃናት ሐኪም መሆን አይከብድም ወይ ስለማይናገሩ ብሎ ብዙ ሰው ይጠይቃል። እና እውነት ነው፣ ተንከባካቢ እናት አባት ወይ የሚያሳድጉት በደንብ ያለውን የህፃኑን ሁኔታ ዘርዝረው መግለጽ ካልቻሉ በሽታው ላይ ለመድረስ የተወሰነ እክል ሊያጋጥም ይችላል። ያም ሆኖ ግን የተወሰኑ መረጃዎችን በመሰብሰብ ህፃኑን በመመርመር ቀርቦ በማየት ግን ብዙ ጊዜ በሽታቸው ይታወቃል። ሲታወቅና ሲታከሙ ደግሞ በጣም ውጤቱ በጣም ያስደስታል። ቤተሰብ ሲደሰት፣ በጣም ተስፋ የቆረጡ እናትና አባት ሲደሰቱ ማየት፣ ህጻናቱ መልሰው ሲቦርቁ ማየት በጣም ደስ ይላልና ይሄን ያለው ነገር። ዶክተር ብሩክታዊት በትርፍ ጊዜያቸው በህጻናት ማሳደጊያ እንደሚያሳልፉ ሰምቻለሁኝ። በዚህ ጉዳይ ላይ የሚሉን ነገር አለ? በህጻናት ማሳደጊያ ተቋማት ላይ የሚያድጉ ህጻናትን የህክምና ቪዚት አደርጋለሁ። ከጠቅላላ ሐኪምነት ጀምሮ ማያቸው አሁን በጣም ትልልቅ የሆኑ ህጻናት አሉ። በአዋሳ ውስጥ ያለ የህፃናት ማሳደጊያ ላይ በተመቸኝ ሰዓት ሄጄ ማያቸው ቪዚት ማድረጋቸው ሲታመሙ ማከማቸው ልጆች አሉ። የህክምና ባለሙያዎችና የታካሚዎች ግንኙነት ፍቅርና መተሳሰብ የተሞላበት መሆን አለበት ሲባል እንሰማለን። ከዚህ አንጻር የዶክተር ብሩክታዊት ልምድ ምን ያሳያል? እኔ የምጠቀመው ብዙ ጊዜ ያው የኔ ፔሸንቶች ህጻናት ስለሆኑ እኔ ፎከሴ ሁሌ ህጻናቱ ላይ ነው የሚሆነው። ቤተሰብ እንትን ሊሆን ይችላል፣ የተለያየ አይነት ባክግራውንድ ሊኖር ይችላል፣ ቁጡ ሊሆን ይችላል፣ በጣም የተረበሸ ህክምናውን የሚያስተጓጉል ባህሪ የሚያሳይ ሊሆን ይችላል፣ ወይ ደግሞ በተቃራኒው የማይተባበር የህፃኑ ህክምና ማያሳስበውም ሊሆን ይችላል። ግን ብዙ ጊዜ የተሻለ የሚያደርግልኝ ለእኔ ስራዬን ህፃኑ ላይ የታመመው ህፃን ላይ ፎከስ ማድረግ ነው። ያንን ስናደርግ ሌላውን ኢንቫይሮንመንቱን ገለል አድርገን ስራችንን በትክክል መስራት እንችላለን ማለት ነው። ከዛ በተጨማሪ ደግሞ በጣም ግልጽ የሆነ ካውንስሊንግ ይፈልጋል። አሁን ምናልባት በጣም አሁን እየተለመደ ያለ ግን በፊት ብዙም ፕራክቲስ የማይደረገው ነገር ህክምና ላይ ምንድን ነው፣ ታካሚውን በሽታውን እናቅለታለን፣ ምርመራዎች እናደርጋለን፣ መድኃኒቱን እናዛለን። ግን አብዛኛውን ነገር ቤተሰብ ወይም ደግሞ ታካሚው ኢንፎርምድ አይደለም። ስለዚህ ያን ስለማይረዳ ወይም የምንሰጣቸው መድኃኒቶች በትክክል አይሰጡም ወይ ለውጥ የለም ብሎ በማሰብ ህክምናውን ለማቋረጥ ወይ ሌላ ቦታ ለመሄድ እንደዚህ ነገሮች ይኖራሉ። ስለዚህ በጣም ግልጽ የሆነ ውይይት ከቤተሰብ ጋር በማድረግ
በሽታው ይሄን ይሄን ይመስላል እንደዚህ አይነት ህክምናዎች ልናደርግ አስበናል እነዚህ ምርመራዎች ይሄን አሳይተዋል ለሚል ግልጽ መረጃ መላውጥም ቀላል ያደርጋል በያስባለው ግን ከሁሉም በላይ ሲመጡ ያሉበትን ስሜት መረዳት ያስፈልጋል በተለይ ልጅ ይዘው የሚመጡ ታካሚዎቻችን በጣም ራሳቸውን መቆጣጠር ሲያቅታቸው በጣም ከባድ ድንቀት ውስጥ ሆነው ነው ምናገኛቸውና እነሱን ማረጋጋትና ሳይኮሎጂካሊ ስታቢላይዝ አድርጎ ህፃኑን ማከም የኛ ኃላፊነት ነው የሚሆነውና ይሄ ነው የኔ ኤክስፒሪየንስ መመክረውም ይሄን ነው የአመቱ ምርጥ ፈጻሚ ዶክተር ተብሎ ተሸልመዋል ስለ ሽልማቱ ያጫውቱኝ እስቲ በአዋሳ ከተማ ጤና መምሪያና በአዋሳ ከተማ ፐብሊክ ሄልዝ የሚዘጋጅ ለሁሉም የጤና ባለሙያዎች እንዲሁም ከጤና ባለሙያዎች ላሉ የመንግስት ሰራተኞች የሚዘጋጅ አመታዊ ሽልማት አለና እሱ ላይ እንግዲህ በሆስፒታሌ ታጭቼ ሽልማቱን ላገኝ ይችላል በዚህ አመት ያው ከታካሚዎች ጋር ካለኝ ግንኙነት ለስራ ካለኝ ትጋት ጋር ተያይዞ የሽልማት ይገባሻል ተብሎ ተሰጥቶኛል አሁን የህፃናት ህክምና ስፔሻሊስት ሐኪም ነው በቀጣይስ በሰብ ስፔሻላይዜሽን ለመስራት የታሰበ ነገር አለ አዎ ታስቧል የህፃናት ህክምና ስፔሻሊቲ ያው እንዳልኩት በጣም መፈልገው ሞደው ፊልድ ነው ከዛ ደግሞ ሰብ ስፔሻላይዜ ማድረግ እድሉን ባገኝ ደግሞ ጨቅላ ህፃናት ላይ ሰብ ስፔሻላይዝ ባረግ መርጣለሁ ስራውን ስሰራ የተሻለ effective ነኝ ብዬ ማምንበት ዲፓርትመንት ስለሆነ ወደዛ አደላለሁ እንግዲህ እንደ እግዚአብሔር ፍቃድ የጨቅላ ህፃናት ሰብ ስፔሻሊቲ ሰራለሁ ብዬ አስባለሁ በቀጣይ አመታት ጠቅላላ ሐኪም በነበሩበት ወቅት ጨቅላ ህፃናት ሰርተዋል አዎ ሰርቻለሁ መጀመሪያ አዎ ሰርቻለሁ የአዳሪ ሆስፒታል የጨቅላ ህፃናት ክፍል ሲመሰረት የነበርኩት ጠቅላላ ሐኪም እኔ ነበርኩኝ ቋሚ ህፃናት ስፔሻሊስት ሆስፒታሉ ስላልነበረው ከአዋሳ ሪፈራል ሆስፒታል የሚመጡ ባለሙያ ነበሩ የህፃናት ስፔሻሊስት በሳምንት ሁለት ቀን እንደዚህ በኮንሰልቴሽን እየመጡ የሚያዩ ህፃናትና ከሳቸው ጋርና ከሆስፒታሉ ጋር በመተባበር ዲፓርትመንቱን ኒዮናታላይ ሲሆን ስናቋቁም አብሬ ነበርኩኝ ዶክተር ቡክታዊት ስለ ቤተሰቡ አጥር ባለመልኩ ይንገሩ እኔ ባለትዳርና የአንድ የሶስት አመት ተኩል ሴት ልጅ እናት ነኝ ልክ ስወልድ የተሰማኝ ነገር አንደኛ የእናትና የአባትን ስሜት ነው ያወቅኩት ምን ያክል ሊያማቸው እንደሚችል አንድ ህፃን ትንሽ ቀለል ያለ ነገር እንኳን ሲታመም ምን ያህል በጣም ሊጨነቁ የሚያረጉት ነገር ምን ያህል ሎጂካል ራሱ ላይሆን እንደሚችል አንድ ተረድቻለሁ ሁለተኛ ልጅ ምን ያህል ፕሬሸስ እንደሆነ ምን ያህል ዋጋ እንደሚከፈልበት ምናክማቸው ህፃናት በየቀኑ ልጄ ብትሆንስ የሚለው ነገር ውስጤ ይመጣልና በጣም ኢፌክት አለው የልጅነት መሆን በመጨረሻም ስለ ህክምና አጭር መልእክት እንዲያስተላልፉ እድል ስጦት ሁሌም ህሊናችን ነው ሊገዛን የሚገባው ህጎች አሉ ታካሚዎቻችን አሉ ፈጣሪም አለ ግን ቅድሚያ ግን አይምሯችን ሰላም የሚሰጠንን ነገር ሰርተን ነዋል ያው ሴታፑ ብዙ ማይመቻቹ ነገሮች እንደሚኖሩት ይታወቃል ግን ከኛ የሚጠበቀው ነገር አድርገን መዋል የአይምሮ ሰላም ይሰጣል ኢፌክቲቭም ያደርጋል ብዬ አምናለሁ ዶክተር ቡክታዊ ታረጋዊ ከልብ አመሰግናለሁ እኔም በጣም አመሰግናለሁ በዛሬው ፕሮግራማችን የጤና መረጃዎችና ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት